ጤና ይስጥልኝ በዛሬው ዕለት በዊንዶውስ 10 ላይ እንዴት ኡቡንቱ ኦፕሬቲንግ ሲስተምን መጫን እንደምንችል አብረን እናያለን። በዊንዶውስ 10 ኦፕሬቲንግ ሲስተም ውስጥ ጎን ለጎን ሳይሆን በዊንዶውስ ኦፕሬቲንግ ሲስተም ውስጥ ቃላብ ግርማ ነኝ። አብራችሁን ቆዩ። በመጀመሪያ በዊንዶውስ 10 ላይ ኡቡንቱ ኦፕሬቲንግ ሲስተምን ለመጫን ስታርት ሜኒው ላይ እንሄዳለን። የማይክሮሶፍት ስቶር ላይ እንሄዳለን። ከዛም በሚመጣልን ዊንዶው ላይ ሰርች ሜኒው ላይ እንሄድና ኡቡንቱ ብለን እንጽፋለን ማለት ነው። ሰርች ኡቡንቱ ከመጣለን ሊስት ውስጥ ኡቡንቱ 18.04 ወይም 16.04 ሎንግ ተርም ሰርቪሱን እንመርጣለን። ኤልቲኤስ የሚለውን ካልተጫነ ኮምፒውተራችን ላይ ከዚህ በፊት ካልተጫነ እቺ ላውንች የምትለው በተን ኢንስቶል የሚል በተን ይሆናል። ኢንስቶል ስንለው ዳውንሎድ ያደርግና አስፈላጊ ፓኬጆቹን አንድ አይነት ከርነል ላይ ሁለቱንም ኦፕሬቲንግ ሲስተሞች እንዲሮጡ ያደርጋቸዋል ማለት ነው። በኔ ኬዝ ኦሬዲ ስለተጫነ ላውንች አደርገዋለሁ። በእናንተ ኬዝ ላይ ግን ካልተጫነ ኢንስቶል የሚል በተን ይመጣል። እዚህ ጋር ኢንስቶል ታደርጉታላችሁ። ከዛም ላውንች ማድረግ ነው ማለት ነው። ላውንች ስናደርገው ኡቡንቱ ኦፕሬቲንግ ሲስተም በዊንዶውስ ኦፕሬቲንግ ሲስተም ላይ ይነሳል። አሁን እንዴት የዊንዶውስ ኦፕሬቲንግ ሲስተሙን ዳይሬክተሪዎች አክሰስ ማድረግ እንችላለን የሚለውን ስናይ ለምሳሌ እዚህ ጋር ዩዘራችንን ወደ አድሚኒስትራተር እንቀይረው። ፓስወርድ ይጠይቀናል፣ እንሰጠዋለን። ሲዲ እንልና ማውንት ዳይሬክተሪ አለን። እዚህ ማውንት ዳይሬክተሪ ላይ ስንመጣ ሲ የሚለው የዊንዶው ኦፕሬቲንግ ሲስተማችን ሲ ዳይሬክተሪ ነው ማለት ነው። ሲዲ ሲ እንለዋለን። ይሄን ለስ ብናደርገው እነ ዩዘርስ የመሳሰሉትን ነገሮች ያሳየናል ማለት ነው። ለምሳሌ በዊንዶውስ 10 ላይ ያሉ ዳይሬክተሪዎች ናቸው እነዚህ እንደምትመለከቱት ዊንዶውስ 10 ዩዘርስ ሲስተም ቮሊዩም ኢንፎርሜሽን ፕሮግራም ዳታ። ይሄንን በፎልደር ቀጥታ በመናይበት ጊዜ ይሄኛው ፎልደር ማለት ነው ሲ ላይ ይሄን ሊስት ስንመለከተው እዚህ ጋር ዋን ፓስ አለኝ። ከዛ ስዋፕ ፋይሎች አሉ ሂድን ናቸው። እዚህ ላይ ዊንዶውስ ሚል ፎልደር አለን። እዚህ ጋር ዊንዶውስ ፎልደር አለን ዩዘርስ። ሶ ይሄን ፎልደር አገኘ ነው ማለት ነው። አሁን ሎጊን ወዳደረገው ዩዘር ዴስክቶፕ መሄድ ከፈለኩኝ መጀመሪያ ሲዲ ዩዘርስ ከዛ ዩዘር ቃላብ ግርማ ነው ታብ ነካለው ለመጨረስ ስፔሊንጉን ኤልኤስ ስለዋለሁ። ሲዲ ላለው ዴስክቶፕ ላይ ከሆነ መሄድ የፈለኩትኝ ዴስክቶፕ የሚለውን ነካና ኤልኤስ ስል ዴስክቶፕ ላይ ያሉ ፋይሎችን በሙሉ ያመጣልኛል ማለት ነው። ለምሳሌ ናኖ ሎክ ናኖ እናንተ ኮምፒውተር ላይ ካልተጫነ በቀላሉ apt-get ኢንስቶል ናኖ ብላችሁ መጫን ትችላላችሁ። ወይንም የተጫነውን VI ኤዲተር መጠቀም ይቻላል ማለት ነው። VI ኤዲተር VI ሎግ ሶ በVI ኤዲተር ይከፍትልናል ማለት ነው። ኤዲት ሳታደርጉ ጣለዋለሁ። ሶ ናኖን ለመጫን ከፈለግን apt ኢንስቶል ወይንም apt-get ኢንስቶል ናኖ። ስለዚህ ፓኬጃችንን ቼክ ያደርግና ናኖ ካልተጫነ ናኖን ዳውንሎድ አድርጎ ይጭናል። በኔ ኬዝ ኦሬዲ ስለተጫነ ምንም አፕግሬድ ምንም አዲስ ኢንስቶል የሚያደርገው ነገር አይኖርም ማለት ነው። ይሄንን የኡቡንቱን ዳይሬክተሪ በዊንዶውስ 10 ውስጥ የቱ ጋር ይገኛል የሚለውን ለማየት ከፈለግን ደግሞ እዚህ ጋር እንመጣና አፕ ዳታ የሚለውን ዳይሬክተሪ አክሰስ እናደርገዋለን። ድጋሚ ላሳያችሁ percentage app data ይሄ ችግር የለውም ስሞል ሌተር መሆን ይችላል ኬስ ኢንሴንሲቲቭ ስለሆነ ዊንዶውስ 10 ማለት ነው። አፕ ዳታ እንከፍታለን። ከከፈትን በኋላ ወደ አፕ ዳታ ፎልደር እንመለሳለን ሎካል ላይ
ፓኬጅ የሚል ፎልደር እንፈልጋለን። ፓኬጅስ ውስጥ የተለያዩ ፎልደሮች አሉ። ከነዚህ ውስጥ ካኖኒካል ኡቡንቱ የሚል ፎልደር አለ እንደምትመለከቱት። ካኖኒካል ግሩፕ ሊሚትድ ኡቡንቱ 18 ይሄንን እንከፍተዋለን። ከዛ ሎካል ስቴት የሚለውን እንከፍታለን። ሩት ኤፍኤስ የሚለው ፎልደር ስንከፍተው ይሄ የኡቡንቱ ኦፕሬቲንግ ሲስተማችን ሩት ዳይሬክተሪ ነው ማለት ነው። ዋናው ስትራክቸራል ዳይሬክተሪ ነው ማለት ነው። ሩት ዩዘር ዳይሬክተሪ ላይ መግባት ከፈለግን ይሄንን ይመስላል። ለምሳሌ እዚህ ጋር አንድ ፋይል ክሬት እናደርግ። ሶ ሲዲ ልበለው ሩት ብዬ ልግባ ls so touch sample file.txt ይሄ ሳምፕል ፋይል አሁን ካት ሳምፕል ፋይልን ብናደርገው ባዶ ነው። ስለዚህ እዚህ ጋር እንመጣለን። ሳምፕል ፋይላችን ተፈጥሯል ማለት ነው። እዚህ ጋር ሳምፕል ፋይል ኮንቴንት ሴቭ እናደርግና እንዘጋዋለን። እዚህ ኡቡንቱ ላይ እንመጣና ካት እናደርገው እንደምትመለከቱት ሳምፕል ፋይል ኮንቴንት የሚለውን ፋይል ውስጥ ያለውን ኮንቴንት ያሳየናል ማለት ነው። ስለዚህ በዚህ መልኩ ኡቡንቱን ዊንዶውስ ኦፕሬቲንግ ሲስተም ውስጥ በመጫን ሁለቱም ኦፕሬቲንግ ሲስተሞች አብረው ረን እንዲያደርጉ ማድረግ እንችላለን። ከዛም ባሻገር ደግሞ በኡቡንቱ ኦፕሬቲንግ ሲስተም የፈጠርነውን ፋይል እንዴት በዊንዶውስ አክሰስ ማድረግ እንደምንችል፣ በዊንዶውስ የፈጠርነውን ፋይል ደግሞ እንዴት በኡቡንቱ አክሰስ ማድረግ እንደምንችል አይተናል ማለት ነው። ስለተከታተላችሁን እናመሰግናለን። በቆይታችን ተደስተናል። መልካም ጊዜ